ወይዘሮ አርሽያ አህመድ እንደ ሀገር ችግሮች ውስጥ ባለንበትና በርካታ ድሎችንም በማስመዝገብ ላይ ባለንበት ወቅት የሚካሄድ እንደመሆኑ ጉባኤውን ልዩ ያደርገዋል ብለዋል። ለዚህም የህዳሴው ግድብ ሶስተኛው የውሃ ሙሌትና ኃይል ማመንጨት እውን የሆነበት መሆኑን በአብነት አቅርበዋል። የዛሬ ጉባኤያችን ልዩ የሚያደርገው የሀገራችን የብልጽግና ጉዞ በበርካታ ፈተናዎች ውስጥም ሆኑ በርካታ ታሪካዊ ድሎችን እየተጎናጸፍን ባለንበት በተለይም የሀገራችን ህዝቦች ኩራት የሆነውን የታላቁ የህዳሴ ግድባችን የሶስተኛ ዙር የውሃ ሙሌት በተጠናቀቀበትና ኃይል ማመንጨት የጀመረበት በመሆኑ ነው። ጀግናው የሀገር መከላከያ ሰራዊት የሀገራችንን ሰላም፣ አንድነትና ትብብር በማይፈልጉ ኃይሎች የተከፈተብን ጦርነት ድል በማድረግ ላይ ይገኛል ያሉት ዋና አፈጉባኤዋ የዞኑ ህዝብም ለመከላከያ ኃይሉ ድጋፍ በማድረግ ውግንናውን አሳይቷል ብለዋል። በዞናችን የሚስተዋሉትንና የህዝቡን አንድነትና አብሮነት የሚሸረሽሩ ድርጊቶችን ሁሉም በጋራ ማውገዝ አለበት ብለዋል ዋና አፈ ጉባኤዋ ወይዘሮ አርሽያም። አብሮነታችንን፣ የጋራ እሴታችን የሚሸረሽሩ አስተሳሰቦችና ድርጊቶች በጋራ ማውገዝና መታገል ይገባናል። በጉባኤው ላይ የ2014 በጀት ዓመት አፈጻጸም ሪፖርት ያቀረቡት የጉራጌ ዞን ዋና አስተዳዳሪ አቶ ማህመድ ጀማል በግብርናው ዘርፍ በበልግ ከለማው 66633 ሄክታር ድንች፣ በቆሎ እና የመሳሰሉት ሰብሎች የእቅዱ 97% መፈጸም መቻሉን ገልጸዋል። በበጀት ዓመቱ በበልግ ከለማው 66633 ሄክታር ድንች፣ በቆሎ፣ ባሸላ፣ ቦሎቄና አትክልትና ስራ ስር ሰብሎች 9,806,287 ኩንታል ምርት ለመሰብሰብ ታቅዶ 9,479,505 ኩንታል ወይም የቅዱን 97% ምርት መሰብሰብ ተችሏል። በዞኑ 582 የመንግስትና 46 የግል በድምሩ 628 ከአንደኛ እስከ ስምንተኛ ክፍል የሚያስተምሩ ትምህርት ቤቶች ይገኛሉ ያሉት አቶ መሐመድ 97 ሁለተኛ ደረጃ ትምህርት ቤቶችም የመማር ማስተማር ስራን በማከናወን ላይ ይገኛሉ ብለዋል። ከጤና አንጻር 13 ወረዳዎችና 5 የከተማ አስተዳደሮች ለወባ ተጋላጭ መሆናቸውን አውስተው በአጠቃላይ 158,783 የወባ ስሜት ያለባቸው ህሙማን መገኘታቸውንና ካለፈው ዓመት ጋር ሲነጻጸርም በሽታው እድገት ማሳየቱንም በሪፖርታቸው ጠቁመዋል። ከስራ ዕድል ፈጠራና ኢንተርፕራይዝ ልማት አንጻርም በዞኑ በመካከለኛ ማኑፋክቸሪንግ ዘርፍ ዜጎችን ተጠቃሚ ለማድረግ ተሰርቷል ያሉት ዋና አስተዳዳሪው በቋሚነት ስራ የተፈጠረላቸው ዜጎች አፈጻጸምም የእቅዱ 67% መሆኑን ገልጸዋል። የወልቂጤ ከተማ የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት የጣጤሳ ጥልቅ የውሃ ጉድጓድ ቁፋሮ በመከናወን ላይ ይገኛል ያሉት ዋና አስተዳዳሪው በዞኑ የሚገኙ ብሔረሰቦች ቋንቋ ለማልማትም ስራዎች በመሰራት ላይ ስለመሆናቸው በሪፖርታቸው አውስተዋል። የወልቂጤን ከተማ የውሃ ችግር ለመፍታት ጣጤሳ ላይ ከጎለበት 2 ጥልቅ የውሃ ጉድጓድ 32 ሊትር ፐር ሰከንድ የሚያመነጭ አቅም ያለው ውሃ ተገኝቶ የሲቪል ግንባታ ስራው ለማፋጠን ለሁለት ተቋራጭ ድርጅቶች በመክፈል የተሰጠ ሲሆን አንደኛው የአፈጻጸም ድክመት በማሳየቱ ውሉን በመሰረዝ ለሁለተኛውን በሰፕሊመንተሪ ውል እንዲገባ በማድረግ የተሻለ ሁኔታ እየሰራ ሲሆን አጠቃላይ የፕሮጀክቱ ፊዚካል አፈጻጸም ከ80% በላይ ማድረስ ተችሏል። በጉባኤው ላይ ከተሳታፊዎች የተለያዩ ጥያቄዎችና አስተያየቶች ተነስተው በባለድርሻ አካላት ምላሽና ማብራሪያም ተሰጥቶባቸዋል። በመጨረሻ ምክር ቤቱ የዞኑን የ2015 በጀት 5,264,803,565 ብርና የተለያዩ ሹመቶችን በማጽደቅ አራተኛ ዙር ስምንተኛ ዓመት 22ኛ መደበኛ ጉባኤው ተጠናቀቀ።